ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ሆድ ሊያብጥ የሚችለው ምን አይነት በሽታዎችና ችግሮች ሲኖርብን ነው በሚል ርዕስ የተዘጋጀ ቪዲዮ ነው። እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩ። ተወዱታላችሁ። በተለያየ በበሽታዎችና በመፍትሄዎቻቸው ዙሪያ በአጠቃላይ በጤና ዙሪያ ላይ ብዛት ያላቸው ቪዲዮዎች ወደ እናንተ ማድረሳችን ይታወቃል። ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩን እናስቀምጥላችኋለን ማየት ቻላችሁ። ወይም በብዛት ካስፈልጋችሁ ቻናላችን ገብታችሁ ቪዲዮስ ሴክሽን ላይ መመልከትም ትምሽር ማድረግም ቻላችሁ። መረጃ በሚለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ ወይም ኖቲፋይ እንዲያደርጋችሁ የኖቲፊኬሽን ደወል መጫን ይኖርባችኋል። የሆድ ማበጥ ስንል ምንድን ነው? ሆድ እንዲያብጥ የሚያደርጉ ነገሮች ምንድን ናቸው? ካበጠብንስ ቀድመን ተሎ አይደንቲፋይ አድርገን ወደ ህክምና መሄድና ተሎ ትሪትመንት ወይም ደግሞ ህክምና ማግኘት ይኖርብናል ማለት ነው። ስለዚህ መፍትሄዎችን ማወቅ ቀድሞ እውጠት የሚለውን ማወቅ ያስፈልጋል። ምን ዘገይ ከሆነ ግን ምልክት ዲቨሎፕ እያደረጉ እስከ ከፋ ችግር ሊያደርሱብን ይችላሉ። ሆድ እብጠት የምንለው ወይም ሆድ መነፋት እንደማለት ነው። የሆድ መጠን ከተለመደው መጠን በላይ ሲሆን የሆድ እብጠት ይለዋለን። ይህ የሆድ እብጠት ብዙ ምግብ መመገብ ምክንያት ሊጨምር ይችላል። በየጊዜው ሰዎች ብዙ ምግብ ብዙ ውሃ ሲጠጡ ሆዳቸው መጠን ከፍ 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 እያለ ሊመጣ ይችላል። በእርግዝና ምክንያት ሆድ ከፍ እያለ ይመጣል። በሁለቱ ምክንያት የሚኖሩ ከፍታዎችን የሆድ እብጠት ወይም ማለት ይህን ያክል አሳሳቢ አይደሉም። በተለያየ በበሽታም ሊሆን ይችላል። በተለያየ ምክንያት ከመጣ ግን ህክምና ክትትል ሊያስፈልገው ይችላል። በንቃት መከታተል ያስፈልጋል ማለት ነው። የሆድ እብጠት ምልክቶች ከማየታችን በፊት እስኪ ምክንያቶቹ ምንድን ናቸው የሆድ እብጠት የሚያመጡ የሚለውን። የሆድ እብጠት መንስኤዎች ወይም ምክንያቶች ስናይ ከበሽታ ውስጥ አንደኛው የተባባሰ ጨጓራ ህመም መኖር፣ ስር የሰደደ የጨጓራ በሽታ መኖር ለሆድ መነፋት ሊያጋልጠን ይችላል። ሁለተኛው የጉበት ህመም፣ የጉበት በሽታ የጉበት ህመም ለዚህ ችግር ሊያደርሰን ይችላል። እንደውም ጉበት በጣም ኢንፍላም ሲሆን ወይም ይሄ ሄፓቶመጋሊ የምንለው በጣም ሲያድግ ሆድ በጣም ከፍ ሊል ይችላል። ሌላው የልብ ድካም ሊያመጣ ይችላል። የልብ በሽታ የሆድ መነፋትን ሊያመጣ ይችላል። ከፍተኛ ጨው መጠቀም፣ በምንበላው ምግብ ውስጥ የሶዲየም መጠን ወይም የጨው መጠን ከፍተኛ ከሆነ አሁንም በሰውነታችን ውስጥ ወይም በሆዳችን ውስጥ ክምችት መኖርና ሆዳችን መነፋት ማበጥ ሊኖር ይችላል። ሌላው የአንጀት መቆጣት ወይም መዘጋት፣ አንጀት የምንለው ይሄ ስሞል ኢንተስታይን ላርጅ ኢንተስታይን ቀጭን አንጀት ወፍራም አንጀት የምንለው እዛ ጋ ሲቆጣ ወይም ደግሞ ወይም ኢንፍላሜሽን ሲፈጥር ወይም ደግሞ ሲዘጋ ሆዳችን ሊያብጥ ይችላል። ሌላው በሆድ ውስጥ ፈሳሽ መጠራቀም ወይም አሳይትስ ለምንጠራው አሳይትስ ወይም ደግሞ በተለያየ የበሽታ ፓቶሎጂ ምክንያት ሆዳችን ውስጥ ፈሳሽ ፍሉጅ ከፍተኛ የሆነ ሲጠራቀም ያ ሆዳችን በጣም ሊነፋ ይችላል። ሌላው የሐሞት ጠጠር ካለብን ጎል ብላደር ስቶን የምንለው የሐሞት ጠጠር ካለብን ሊኖር ይችላል የሆድ ማበጥ ወይም መነፋት። ሌላው የቆሽት ህመም ካለብን እንግዲህ ቆሽት የምንላት ፓንክሪያስ የምንላትን ነው። ስፕሊን ከሆነ ጣፊያን የምንለው ቆሽት ማለት ፓንክሪያስ ነች። የፓንክሪያቲክ ዲዚዝ ካለ የፓንክሪያስ ወይም የቆሽት በሽታ ካለ ሆዳችን እንዲነፋ እንዲያፍጥ ሊያደርግ ይችላል። የሆድ ውስጥ ትላትል ካለ ሆዳችን ሊነፋ ይችላል። ትላትሉ እንዲነፋ ሊያደርገን ይችላል። የወባ በሽታ ካለብን እንዲሁም አንዳንድ ቲቪ ዲሲሚኔት ያደረገ ቲቪ ካለ እነዚህ ሆዳችን እንዲያፍጥ ወይም እንዲነፋ ምክንያት ሊሆኑ ይችላሉ። የምግብ አለመስማማት፣ የበላን ምግብ አለመስማማት ሲል ብዙ ጊዜ ሆዳችን ይነፋናል። የጋዝ መብዛት፣ አየር ጋዝ በሆዳችን ውስጥ በሚበዛበት ጊዜ ሆዳችን ሊነፋ ይችላል። እነዚህ ነገሮች በሙሉ የሆድን እብጠት ወይም መነፋት ሊያመጡብን ይችላሉ ማለት ነው። በምን ምክንያት ነው ሆዴ የተነፋው የሚለውን ማወቅ መቻል አለብን። ስለዚህ በምን ምክንያት ነው የሚለውን ግማሾቹ ለምሳሌ አሁን የቆሽት መመኖር ምናምን፣ ግማሾቹ በሕክምና በምርመራ ከፍተኛ የሆነ መሳሪያ በመጠቀም እንዳልትራሳውንድ ምናምን የሚታወቁ ናቸው። የተወሰኑትን ግን ማወቅ አሁን የጋዝ ችግር መኖሩን የምግብ አለመስማማት መሆኑን ማወቅ እንችላለን። ስለዚህ ቀለል ያሉ ከሆኑ በቤት ውስጥ የምንፈታቸው ነገሮች ይኖራሉ። ከበድ ያሉ ከሆነ ግን ወደ ህክምና በመሄድ ምርመራ ማካሄድና አስፈላጊውን ህክምና መውሰድ ነው የሚሆነው። የሆድ እብጠት ምልክቶች አንድ ሰው እንግዲህ ሆድ ያበጠ ለማለት ክብደት መጨመር፣ ክብደቱ እየጨመረ ከመጣ ትንፋሽ የሚያጥረው ከሆነ፣ የድካም ስሜት የሚሰማው ከሆነ፣ የሆድ መነፋት ባህሪ ካለ፣
የሆድ ምቾት አለመሰማት ወይም ሆዱን ህመም ካለው ሆዱን ካመመው ማቅለሽለሽና ማስመለስ ካለ ድርቀት ወይንም ተቅማጥ ካለ አይን ወይም ቆዳ ቢጫ ከሆነ ችግር አለ ማለት ነው። ያው ቢጫ የሚለው ወደ ጉበት አካባቢ በሽታ መኖሩን ያሳያል። አይናችን ወይም ቆዳችን ቢጫ ከሆነ ጃውንዲስ ከሆነ እነዚህ ነገሮች ካሉብን ያው ሆዳችን በበሽታ ምክንያት አብጧል ማለት ነው። መፍትሄዎቹ ምንድናቸው ስንል መፍትሄዎቹ የሆድ እብጠት የተለያዩ ምክንያቶች ስለሚከሰት ዋና መፍትሄ የሚሆነው ችግሩን ያመጣው መንስኤ ማከም ነው የሚሆነው። መንስኤው ምንድነው? ያን መንስኤ ትኩረት ማድረግ ያስፈልጋል። በተጨማሪ ያው በቤት እና መፍትሄው ከባድ ነው ብለን እንደ ጉበት እንደ ቆሽት ሌላ ከሆነ ምርመራ ማካሄድ ተጠበቅብናል። እንደዛ አይነት ማይጠፋ አይነት ነገር ሲያጋጥመን ወደ ሕክምና መሄድ ነው። ግን ቀለል ያለ ነው ብለን ካሰብን በቂ ረፍት ማድረግ፣ ረፍት መውሰድ፣ በምግብ ላይ የጨው መጠን መቀነስ፣ የሚያሸኑ መድኃኒቶች መጠቀም፣ እንዲሁም በሆድ ውስጥ የፈሳሽ መጠራቀም ካለ በሕክምና እርዳታ ፈሳሽ ተቀርቶ እንዲወጣ አሳይትስ ያልነው ቅድም ካለ ያው ያ በሕክምና ነው። አሳይ እንደዚህ ከበድ ያሉ በሽታዎች በቤት ውስጥ የሚለቁ አይደሉ፣ የሕክምና እርዳታ ያስፈልገናል። የሆድ እብጠቱ ተባባሰ ደረጃ ላይ ካልደረሰና ከፍተኛ ደረጃ የመጀመሪያ ደረጃ እብጠት ከሆነ ብዙ ጊዜ ምልክት አያሳይም። ማመን ምናምን ላይኖች ዝም ሆዳችን ከፍ ከፍ እያለ እንደ ቦርጭ መስሎ ነው የሚቆየው። ስለዚህ የሆነ ለየት ያለ ነገር ሆዳችን መጨመር ጋር ተያይዞ ለየት ያለ ነገር ካየን ህክምና መሄድና መመርመሩ የተሻለ ነው የሚሆነው። አይ ሆፕ ይረዳችኋል ብዬ አስባለሁ። ጥያቄ ካለ መጻፉልን። ውድ አድማጮች ያላያችኋቸው ቪዲዮዎች ካሉ ከስር ሊንክ አለላችሁ ወይም ውስጥ ገብታችሁ ቻናላችን ጋር ቪዲዮስ ወይም ፕሌይሊስት የሚለው ካታጎሪ ሄልዝ የሚለው ሴክሽን ላይ ገብታችሁ ብዛት ያላቸው ቪዲዮዎች አሉ፣ ማየትም ሸር ማድረግም ትችላላችሁ። እንዲሁም መረጃ በምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ ኖቲፋይ እንዲያደርጋችሁ የኖቲፊኬሽን ደወል መጫን ይኖርብናል። አዲስም ከሆናችሁ አባል ሆኑ ተቀላቀሉን። ውድ አድማጮች ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።